በደቡብ ኢትዮጵያ ክልል በኮንሶ ሰገን ከተማ ባለፈው ቅዳሜና ከትላንት በስቲ አሁድ በደረሰ ጥቃት ስድስት ነዋሪዎችና አምስት የፖሊስ አባላት መገደላቸውን የሰገን ዙሪያ ወረዳ ዋና አስተዳዳሪ አቶ ኡርማሌ ኡጋንዴ ለኢትዮጵያ ኢንሳይደር ተናገሩ ጥቃቱን ያደረሱት የታጠቁ ጽንፈኛ ኃይሎች ናቸው ሲሉ ዋና አስተዳዳሪው ወንጅለዋል በደራሼ ወረዳ ከምትገኝ ሃይቤና ከተባለች ቀበሌ እንደመጡ የተነገረላቸው የታጠቁ ኃይሎች ወደ ሰገን ከተማ በድንገት የገቡት ቅዳሜ ናሀሴ 11 2016 አመሻሽ ላይ መሆኑን አቶ ኡርማሌ ገልጸዋል ታጣቂዎቹ ወደ ከተማይቱ ከገቡ በኋላ ከባድ ተኩስ መክፈታቸውን የገለጹት የወረዳው ዋና አስተዳዳሪ በመጀመሪያ ኢላማ ያደረጉት የወረዳው የአስተዳደርና የጸጥታ ተቋማት ላይ እንደነበር አስረድተዋል ቀጥታ ተኩሱን የከፈቱት ወደ አስተዳደርና ወደ ፖሊስ ጽፈት ቤት ፖሊስ ጣቢያው ላይ ነው ከቅዳሜ ሌሊት 6 ሰዓት እስከ 10 ሰዓት ሲታኮሱ ቆዩ ከዚያ በኋላ በመሃል ረገብ ባለ ማለዳ ላይ 12 ሰዓት አካባቢ በድጋሚ ጀመሩ ሲሉ አቶ አርማሉ በዕለቱ የነበረውን ሁኔታ አብራርተዋል ታጣቂዎቹን በደንብ የተደራጁ ሲሉ የገለጿቸው የሰገን ዙሪያ ወረዳ ዋና አስተዳዳሪ በተኩስ ልውውጡ አምስት የፖሊስ አባላትን መገደላቸውን ተናግረዋል የሰገን ዙሪያ ወረዳ ታጣቂዎቹ ተኩሱ እንደከፈቱ ለኮንሶ ዞን ለደቡብ ኢትዮጵያ ክልል ሪፖርት ማድረጉን የሚገልጹት አቶ ኡርማሌ ቅዳሜ ሌሊት የክልሉ አድማ በታኝ የጸጥታ ኃይሎች ወደ ወረዳው መድረሳቸውን አመልክተዋል ሆኖም ጥቃቱ ከጸጥታ ኃይሎች አቅም በላይ በመሆኑ የፖሊስና የሚሊሽ አባላት ከትላንት በስቲ አሁድ ከተማይቱን ለቀው ለመውጣት መገደዳቸውን ገልጸዋል የጸጥታ ኃይሎቹ ከተማይቱን ከለቀቁ በኋላ ታጣቂዎቹ ቤት ለቤት እየዞሩ ስድስት ንጹሐንን ገድለዋል ሲሉ የወረደው ዋና አስተዳዳሪ ወንጅለዋል በታጣቂዎች የታገቱና እስካሁን ሁኔታቸውን ያልታወቀ የከተማይቱ ነዋሪዎች እንዳሉም ተናግረዋል ታጣቂዎቹ ከፈጸሟቸው ግድያዎችና እገታዎች በተጨማሪ የተለያዩ የመንግስት ተቋማት ማውደማቸውን አቶ ኡርማሌ ጠቁመዋል በታጣቂዎች መዘረፋቸውና መቃጠላቸው ከተነገረላቸው የመንግስት ተቋማት ውስጥ የሰገን ወረዳ አስተዳደር ጽፈት ቤት የከተማይቱ ፋይናንስ ቢሮና የከተ የዲፓርትመንቱ ፖሊስ ጽፈት ቤት ይገኙበታል ታጣቂዎቹ የነዚህ ተቋማት ንብረት የሆኑት መኪኖችና ሞተር ሳይክሎችን ዘርፈው ወደ ሀይቤና ቀበሌ ወስደዋል ሲሉ አቶ ኦርማሌ ከሰዋል ከደራሼ ወረዳ የመጡ ናቸው የተባሉት የታጠቁ ኃይሎች እስከ ዛሬ ጠዋት ድረስ ከተማውን ተቆጣጥረው በመቆየታቸው የሟቾችን አስክሬን አንስቶ መቅበር አለመቻሉን የወረደው ዋና አስተዳዳሪ ገልጸዋል የመከላከያ ሰራዊትና የፌዴራል ፖሊስ አባላት ትላንት ሰኞ ከሰዓት በሰገን ከተማ አቅራቢያ ወደምትገኝ ቀበሌ ቢደርሱም ወደ ሰገን ከተማ ለመግባታቸውን አቶ ኡርማሌ ተናግረዋል ታጣቂዎቹ እስካሁን ከተማ መሀል ላይ ያሉ የሰገን ዙሪያ ወረዳ አስተዳደር ጽፈት ቤት በሙሉ በጽንፈኞች ኃይል እጅ ላይ ነው ያለው እኛም ሪፖርት እያደረግን ነው መንግስት ተገቢውን እርምጃ ባለመውሰዱ እስከ ዛሬ ቀጠነውንና ህዝቡን ሰላም ያሳጡበት ሁኔታዎች አሉ ሲሉ የታጠቁ ኃይሎች በአካባቢው በተደጋጋሚ እየፈጠሩ ያሉትን የጸጥታ ችግር አስረድተዋል በአካባቢው የጸጥታ መደፍረስ በተደጋጋሚ መከሰት የጀመረው በቀድሞው የደቡብ ብሔር ብሔረሰቦችና ህዝቦች ክልል ስር የነበረው የሰገን አካባቢ ህዝቦች ዞን አደረጃጀት በ2011 ዓ.ም ም በዋጅ ከፈረሰ በኋላ ነው ይህንን ተከትሎም የሰገን ከተማ በኮንሶ ዞን የሰገን ዙሪያ ወረዳ ስር እንዲጠቃለል ተደርጓል ይህንን አደረጃጀት የሚቃወሙ ጽንፈኛ ታጣቂ ኃይሎች ብሔርን መሰረት ያደረገ ጥቃት ሲፈጽሙ መቆየታቸውን አቶ እርማሌ ይናገራሉ ጥቃቱ የኮንሶ ተወላጆች ላይ ያነጣጠረ መሆኑንም ያስረዳሉ ብሔራዊው የሰብዊ መብት ተቋም የሆነው የኢትዮጵያ ሰብአዊ መብቶች ኮሚሽን በህዳር 2013 ዓ ም ባወጣው ሪፖርት በሰገን ወረዳ ዙሪያ በደረሰ ጥቃት የ66 ሰዎች ህይወት ሲያልፍ 39 ሰዎች መቁሰላቸውን ገልጾ ነበር የአሁኑ ጥቃት በተመለከተ ተጨማሪ መረጃ ለማግኘት ከኢትዮጵያ ኢንሳይደር ጥያቄ የቀረበላቸው የኮንሶ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ በጉዳዩ ላይ እየመከርን ነው ስንጨርስ መረጃ እንሰጣለን የሚል ምላሽ ሰጥተዋል የኮሚኒኬሽን ጉዳዮች መምሪያው ዛሬ ማክሰኞ ባወጣው መግለጫ ጽንፈኛና አሸባሪ ሲል የጠራቸው ኃይሎች በኮንሶዞን የሰገን ዙሪያ ወረዳ በፈጸሙት ጥቃት ንጹሐን ሰዎችና የፖሊስ አባላት መገደላቸውን አረጋግጧል በጥቃቱ ምን ያህል ሰዎች እንደተገደሉ ግን መግለጫው አልጠቀሰም ጀግና የፖሊስ አባላትና ሲቪል አካላትን በመግደል የሚሳካ የጸረ ሰላም ኃይል ተልኮና አጀንዳ የለም ያለው የዞኑ ኮሚኒኬሽን ጉዳዮች መምሪያ መንግስት በጥፋት ኃይሎች ላይ ተመጣጣኝ እርምጃ እንደሚወስድ አስታውቋል የኮንሶ ዞን አስተዳደር የወረዳውን ሰላም ለማስጠበቅና ሽፍቶችን በህግ ቁጥጥር ስር ለመዋል ከደቡብ ኢትዮጵያ ክልልና ከፌዴራል መንግስት ጋር በቅንጅት እየሰራ መሆኑንም መምሪያው ገልጿል